የመንግስት ኮሙኒኬሽን አገልግሎት ሚኒስተር ዴታ ከበደ ደሲሳ በመግለጫቸው በሴኔጋል ዳካር የቻይና አፍሪካ ትብብር ጉባኤ መካሄዱን ገልጸዋል። በፎረሙ ላይ የተሳተፉት የኢትዮጵያ ልዑክም በሀገሪቱ ውስጥ እየተካሄደ የሚገኘውን የህልውና ዘመቻ ለአፍሪካ ወዳጆች አስረድተዋል ሲሉ ገልጸዋል። ሴኔጋል ዋና ከተማ ዳካር በተደረገው የቻይና አፍሪካ ትብብር ፎረም ላይ የኢትዮጵያ የተሳተፈችበት ፎረም ላይ የተደረገው ጉባኤ ላይ የተገኘ ውጤት እንደ ዲፕሎማሲያዊ ስኬት ሊቆጠር የሚችል ነው። ቻይና ፕሬዚዳንት የቀረበው የልማት አቅጣጫ ለአፍሪካውያን በተለይም ለኢትዮጵያ ትልቅ ትርጉም ያለው ነበር። የኢትዮጵያ ልዑካን ቡድን በተለይም በውጭ ጉዳይ ሚኒስቴር ዴታ በአምባሳደር ሬድዋን ሁሴን የተመራው ልዑካን ቡድን በሴኔጋል ዳካር በመገኘት ወቅታዊ የኢትዮጵያ ነባራዊ ሁኔታን ለዓለም አቀፍ ማህበረሰብና ኢትዮጵያ ወንድሞቻችን አብራርተዋል። የተደረጉ ዲፕሎማሲያዊ ጫናዎችና ወከባዎችም ምን እንደሚመስሉ፣ አጠቃላይ በኢትዮጵያ ላይ እየተደረገ ያለው ጫና ምን እንደሚመስል ለወዳጆቻችን ለማድረዳት ችሏል። እንዲሁም የቻይና የውጭ ጉዳይ ሚኒስትር ኢትዮጵያን መጎብኘታቸው ታላቅ ምርታ መሆኑን የገለጹት ሚኒስትር ዴታው አንዳንድ ኤምባሲዎች ዜጎቻቸውን አዲስ አበባ ለቀው እንዲወጡ በሐሰት መረጃ በሚያሸብሩበት ወቅት የውጭ ጉዳይ ሚኒስትሩ ጉብኝት በጎ ገጽታን የገነባ ነበር ተብሏል። የቻይና ውጭ ጉዳይ ሚኒስትር ዋንግዚ ኢትዮጵያ መጎብኘታቸው ነው። ይሄም በዚህ ሳምንት በዚህ ወቅት መደረጉ እንደ ትልቅ ስኬት የሚታይ ነው። ምክንያቱም አንዳንድ ኤምባሲዎች ተቀማጭነታቸውን አዲስ አበባ ያደረጉ ኤምባሲዎች የውጭ ዜጎች ኢትዮጵያን ለቆ እንዲወጡ፣ የውጭ ተቋማት ትላልቅ ተቋማት ኢትዮጵያን ለቆ እንዲወጡ እና ተቀማጭነታቸው ወደ ሌላ ሀገር እንዲያደርጉ ውትወታ በሚደረግበት ወቅት በቻይና ውጭ ጉዳይ ሚኒስቴር ኢትዮጵያን መጥቶ መጎብኘታቸው ከመጎብኘታቸውም በላይ ኢትዮጵያ የራሷን ችግር ለመፍታት አቅም፣ ችሎታም፣ ስልጣንም ያላት ሀገር መሆኑንና በኢትዮጵያ ላይ እምነት እንዳላቸው መግለጻቸው ኢትዮጵያ አሁንም በርካታ ወዳጆች እንዳላትና ከኢትዮጵያ ጎን የሚሰለፉ ቅርብ ወዳጆች እንዳሏት አመላካች ስለሆነ ይህም እንደ ዲፕሎማሲያዊ ስኬት የሚቆጠር ነው። የውጭ ሚዲያዎችና አንዳንድ ምዕራባውያን ሀገራት የኢትዮጵያን መንግስት በሰብአዊ መብት ጥሰትና ረሃብን እንደ ጦር መሳሪያ በመጠቀም በሐሰት የከሰሱ መሆናቸው ተገልጾ የተባበሩት መንግስታት የሰብአዊ መብት ኮሚሽን ጉዳዩን በማጣራት ሐሰትነቱን በምርመራቸው አሳይተዋል ተብሏል። የኢትዮጵያ መንግስት የተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽን ጽህፈት ቤትና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ አለ የተባለውን የመብት ጥሰቱን እንዲመረምሩ ጥሪ አቅርቦላቸው ምርመራውን ፈጽሞ ቡድኑ ሪፖርቱን አቅርቧል። በሪፖርቱ መሰረት ምንም አይነት በመንግስት የተፈጸመ የዘር የመጨረስ ወይም ጄኖሳይድ እንዳልተፈጸመ አረጋግጧል። ረሃብ እንደ ጦርነት መሳሪያ ተደርጎ ስራ ላይ አልዋለም የሚል መደምደሚያ ላይ ደርሰዋል። ሆኖም ግን የተለያዩ ምክር ሀሳቦችን ሰጥተዋል። እሱም መሰረት በማድረግ አንድ ግብረ ኃይል ተቋቁሞ የእርምት እርምጃ እንዲወስድ አሉ የተባሉት የመብት ጥሰቶች ካሉ የእርምት እርምጃ እንዲወስድ እቅድ አውጥቶ ወደ ስራ እንዲገባ ተደርጓል። በዚህ መሰረት ግብረ ኃይሉ ወደ ስራ ገብቷል። ሀሽታግ በቃ ዓለም አቀፍ ንቅናቄም ተጠናክሮ የቀጠለ ከመሆኑ ባሻገር በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበትም ነበረ። የጠቅላይ ሚኒስትር ጽህፈት ቤት ባቀረበው ጥሪ መሰረትም በቀጣይ በሚከበሩ አገራዊ በዓላት ላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ተሳታፊ እንዲሆኑ ጥሪ የቀረበ ሲሆን ኢትዮጵያ ሰላሟ የተረጋገጠና ልማቷ የተፋጠነ አገር መሆኗን ለዓለም ማሳየት ይገባል ሲሉ ሚኒስትር ዴታው ገልጸዋል።